የተሽከርካሪ ገበያ በካሪቡ በአዲስ አበባ የተሽከርካሪዎች ገበያ ጉዳይ እንዴት እየሆነ ነው ስንል ጠይቀናል። ከቤት አውቶሞቢል እስከ መለስተኛ የሥራ ተሽከርካሪዎች ሰሞንኛውን የገበያ ሁኔታ ቃኝንበትን መረጃ እነሆ። ቀዳማዊ የምናደርገው እዚህ በኢትዮጵያ በበላይ አብ ሞተርስ እየተገጣጠሙ ለገበያ የሚቀርቡ ተሽከርካሪዎችን ነው። ከኪያ ፒካንቶን ጀምራለን። ኪያ ፒካንቶ የ2022 ስሪት ባለ 1000 ሲሲ 1,280,000 ብር። Dongfeng ሚኒቫን የ2022 ባለ 1200 ሲሲ 1,200,000 ብር ዋጋ ተለጥፎበታል። ግሎሪ የ2022 ባለ 1300 ሲሲ 7 ሰዎችን የሚጭን ተሽከርካሪ 1,400,000 ብር ይሸጣል። ዲፋክ የ2022 ስሪት 20 ኩንታል የሚጭነው ተሽከርካሪ 1,300,000 ብር የገበያ ዋጋው ነው። ሱዙኪ አልቶ የ2021 ስሪት 825 ሲሲ 925,000 ብር። ሱዙኪ ዲዛየር የ2021 ሞዴል ባለ 1200 ሲሲው 1,550,000 ብር ይጠራል። ሱዙኪ ስዊፍት የ2021ዱ ባለ 1200 ሲሲው 1,650,000 ብር እየተሸጠ ነው። ሚትስቡሺ አትራጅ የ2021 ሞዴል 1200 ሲሲ 1,850,000 ብር የገበያ ዋጋ ተለጥፎበታል። በሚኒ SUV እና SUV ተሽከርካሪዎች መደብ ኪያ ስቶኒክ የ2022 ስሪት 2.9 ሚሊዮን ብር፣ ቶዮታ ራይዝ የ2022 ባለ 1200 ሲሲው 3 ሚሊዮን ብር ይጠራል። ቶዮታ ራሽ የ2021 ስሪት 3.8 ሚሊዮን ብር። ሃንዳይ H1 ሚኒባስ የ2022ቱ ከዱባይ የመጣው 4 ሚሊዮን ብር ይሸጣል። ቶዮታ ሃይሉክስ ኢንቨንሲብል ባለ ኤክስትራ ካብ የ2022 ምርት 4.6 ሚሊዮን ብር እየተሸጠ ነው። ሃንዳይ ቱሰን የ2022 በቤንዚን የሚሰራ ከዱባይ የሚመጣው 4.8 ሚሊዮን ብር የገበያ ዋጋ አለው። ሃንዳይ ቱሰን የ2022 ሃይብሪድ ባለ 1600 ሲሲው ከአውሮፓ የሚመጣ ሆኖ 6.1 ሚሊዮን ብር እንደሚሸጥ ሰምተናል። ፔጆ 5008 ወይንም 508 ተብሎ የሚጠራው የ2022 ስሪት ባለ 1200 ሲሲ 5.1 ሚሊዮን ብር እየተሸጠ ነው። ቶዮታ ራቭ4 በቤንዚን የሚሰራው የ2021 ሞዴል ባለ 2000 ሲሲው 8 ሚሊዮን ብር የገበያ ዋጋው ነው። ቶዮታ ራቭ4 የ2022ቱ ሃይብሪድ ባለ 2.4 ሲሲ መኪና 9 ሚሊዮን 300,000 ብር ይሸጣል። ሃንዳይ ፓልሴድ የ2022 ሞዴል 12.5 ሚሊዮን ብር የገበያ ዋጋው ነው። ቶዮታ ላንድ ክሩዘር V6 የ2022 ስሪት መኪና 20 ሚሊዮን ብር እየተሸጠ ነው።